የሉቃስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ ያለው የእግዚአብሔር ቃል እናነባለን። ደግሞም ለደቀ መዛሙርቱ እንዲህ አለ። መጋቢ የነበረው አንድ ባለ ጠጋ ሰው ነበር። በእርሱ ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት። ጠርቶም ይህ የምሰማብህ ምንድነው? ወደፊት ለእኔ መጋቢ ልትሆን አትችልምን? የመጋቢነትን ሂሳብ አስረክበኝ አለው። መጋቢውም በልቡ ጌታዬ መጋቢነቱን ከእኔ ይወስዳልና ምን ላድርግ? ለመቆፈር ኃይል የለኝም፣ ለመለመንም አፍራለሁ። ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ። የጌታውን ባለ ዕዳዎች እያንዳንዳቸውን ጠርቶ የፊተኛውን ለጌታዬ ምን ያህል ዕዳ አለብህ አለው። እርሱም 100 ማድጋ ዘይት አለ። ደብዳቤን እንካ ፈጥነህም ተቀምጠ 50 ብለህ ጻፍ አለው። በኋላም ሌላውን አንተ ስንት ዕዳ አለብህ አለው። እርሱም 100 ጫን ስንዴ አለ። ደብዳቤን እንካ 80 ብለህም ጻፍ አለው። ጌታውም አመፀኛው መጋቢ በልባምነት ስላደረገ አመሰገነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸው። እዚህ ቦታ ላይ አንድ መጋቢ አለ። ባለቤቱ መጥቶ ያለው እንዲህ ነው። ምንድነው ካንተ ኳላ በኩል የሆነ ጉዳይ ይወራብሃል። በቅርብ ጊዜ ውስጥ ሂሳብ ይሰራለሁ። ኦዲት እናደርጋለን። የሆነ ግምገማ አለ። ወደ ተወርቶብሃል። ምን ያክል ሹር እንደሆነ ባላቅም ይመለሳለሁ። አስብበት ብሎ ሄደ። ሽማግሌው መጋቢው አሰበ። እሺ ወርቶ ባhall ብሎ የሆነ ጉዳይ አውቋል። ይሄ ሰው ነገ መቶ ከስራ ቦታ ሊያባረር ይችላል። ከዚህ ስራ ከወጣው እንዳል ስራ እድሜ ሄዷል። መንገለ ቁጭ ቤ እንዳለ ምን ናውር ነው። እርግጠኛ ሆኜ ነው የምናገረው። ኦዲት ከሰሩ የሆነ ጉዳይ ታይብኛል። አሁን ግን ማድረግ ያለብኝ አንድ ነገር አለ። ከዚህ መስሪያ ቤት ከዚህ ቢሮ ከዚህ ቸርች ከመውጣተ በፊት ዝምድና ያስፈልገኛል። ቢያባሩኝ እንኳን ከተማ ላይ ትላንትና መልካም ስራ አድርገሃል የሚል ጓደኛ ያስፈልገኛል ብሎ አሰበ በልቡ። ከዛ ላከ ያ ሰው የድርጅቱ ባለቤት፣ የካምፓኒው ባለቤት፣ የቸርቹ ባለቤት፣ የሆነ ጉዳይ ባለቤቱ ዱባይ የሚሰጥ ይመስለኛል። መዝገቡን አወጣና ሲያይ የሆነ ሰው በሆነ ቀን የሆነ ዕቃ ወስዷል። ደወለና ባለፈው ዱባይ ወስደሃል? አዎ ወስጃለሁ። ስንት ወስደሃል? 100 ወስጃለሁ። 80 ብለህ ጻፍ። 20ውስ ለራስህ ውሰድ፣ ግድ የለም ውሰድ። ሀብቱ የባለቤቱ ነው። ይሄ ለራሱ ሊባረር ያለው ሰውዬ ነው። በሱ ገንዘብ መልካም ስራ የምሰራው። ሌላ ጋር ደወለ። ባለፈው ከኛ ዕቃ ወስደሃል? አዎ ወስጃለሁ። ስንት ወስደሃል? 100 ወስጃለሁ። ሰርዝን 50 ብለ ያስ። ምን ያደረገ ነው? ከስራ ቦታ ቦታው እንኳን የሚቀበሉ ሰዎች ያስፈልጉኛል። ዛሬ ያላመጣው ዝምድና ነገ ከየትም አይገኝም። ይሄ ሰው ያባረረኛል። እስካለው ድረስ ግን በሱ ገንዘብ መልካም ስራ መስራው። አሜን። በሱ ገንዘብ መልካም ስራ ሰርቼ ነው የምሞተው ብሎ ስላሰበ ለአንዱ የቀነሰ ለአንዱ እየደለዘ መዝገብ እየደለዘ ባለቤቱን እየጎዳ ዘመድ ያመጣ የአመጻ ገንዘብ ሳይልቅ በአመጻ ገንዘብ ወዳጆችን ማፍራት። ምንድን ነው አመጻ ገንዘብ ማለት ትርጉሙ? እቺ ብቻ አውርቼ ጸልላችኋለሁ። አመጻ ገንዘብ ማለት በዚህ ምድር እስካለን ድረስ ትምህርት ተምረን ይሁን ስራ ሰርተን ይሁን በመንግስት ቢሮ ይሁን በቸርች ውስጥ ይሁን በዚህ ምድር በምንንቀሳቀሰው በእንቅስቃሴ የምናገኘው የተኛው ገንዘብ የተኛው ሀብት በእግዚአብሔር አጠራር ያመጻ ገንዘብ ይባላል። እራስህ ሰርተህ ብትልም አንተ ሰርተህ የምታገኘው ገንዘብ ያመጻ ገንዘብ። መኪና የራስህ ነው ያመጻ። የምድራዊ ጊዜያዊ ቅድም አይታችሁ እዚህ ጋር አንድ አባታችን ሀብታም ነበርክ ሀብታም ነበርኩ አሁን ምን አለ? ምንም የለም። ያመጻ ገንዘብ አልቋል።
بزي مدر بهي واتي يالن بيتوبيان كيتيبيا غوتي يتم علم سرتاچو يمتاگينيو يتينيو حبت يتينيو گنزب يتينيو نورو يتينيو بيت يتينيو تدار يتينيو هيوت يا امصا گنزب يبالال گيتا متو تگرم بزي مگابيو بزي شماگليو لمن تگرم مزگ مدلزون الوددن گن زاري له هونو نگه ماسبون ايينا تگرم بتا زاري له هونو نگه ماسبون زاري كالبت بوتا اندمنسا اوقوال كزي بيرو اندمبارر اوقوال كزي تشرچ اندموتا اوقوال نگه دمو اندالم اوقوال سلازي زاري بسويو گنزب له هونو لسوچ ملكام مسرات زاري بسويو بيرو بوستونو لسوچ زمد ملكام مدمادرك تغرم يالو تدنك يالو نجيم بماسبي الو اندان سو نجي اسب لزانو كوني بوتا كوتان بولا ميكوچ ازابيرو يالو سوچ ميرو لزانو جيتا متو جي اني مگابي تغرم يالو تدنك يالو نجيم بماسبي نجيم بماوكي زاري بمسراتي يسوس جيتانو يسوس جيتانو آمين يسراويت جيتا اغزيابير بكر بغزغوز تلقي ومبر لي ياسكمطال آمين اني زاري صلي لهالو آمين بيتوبيا مدر منور ياقاتن انتن جيتا بعالم درجه ياكبرحال آمين اني زاري صلي لهالو آمين زاري يكراي گنزب مكبر ارچالك نگه درجتوچ نوروحال آمين إنه زارة صلي الله الله آمين زارة إچم متاكل بيت آتها بكر بكزي وز بسيمي يمترا مندر ينورال آمين آمين مندر ينورال آمين بانتسم يمترا آمين بسيمي يمترا آمين ترجت ينورال ينورال كامپاني ينورال آمين بانتسم لكمت يالو بزو هزب اكزابة يامتال آمين يس كزي ور بوالا بيدمي انتو تبلوك متر وسوچ گزابے یاسلفال آمین یبوتا لوت یہونال یہونال یادرسا لوت یہونال آمین چنگفا ایگتلم ایگتلم کسارا ایگتلم ایگتلم یبوتی نزی ایگتلم ایگتلم گزابے یاکبراچوا آمین آمین یس گنزبو یسونو آمین تینا یسونو آمین چارکم یسونو آمین حافظم يسونو آمين داويت اندي عليه يفلك يمتا انجي منفسين كنه اتو سدبن اهو يا جتا منفس باينر كله اندابده نا منغله يابده كله كانت بمن سيكون انت منفسو سلاله نو يس آمين كابده سو انت متلجو بماسبي نو يس راقوتي متاقوس لمتاسب نو كله يا جتا نو اني زاري صلي الله الله سيجمر انت حافظم نا آمين حب اباتم حفتام نو آمين اهو دمو حفتان لتون نو آمين گزیاوی معناتو یس گزیاوی بوتا ሁለት ወር 3 ወር 1 አመት 3 አመት 4 አመት 10 አመት 20 ማርገው ትወርዳለ یس ትወርጃለሽ ساعات موت بيوت يالك اغزابير باسكمته بوتا لا ملكام سرا امين تشالله امين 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 اني ما نينينا ايه بوتا ايجبنيم يمياسبل يمياساقك تلك بوتا اغزابير يازغاجلان امين اندان سوچ اباتم دها حياتم دها كلمات دها اغوتم دها حياتم دها ودغنم ودلاي ودتاچم دها هونوال كن كنانت زر منظر اغزابي انتن ياكبرحال امين كنانت زر منظر اغزابي انتن ياسنسال امين يبيتاچو قمر بانتا يسبرال يسبرال بغنزبي وونغل اغلغل امين يس يا امصا غنزف يا امصا وومبر يا امصا غزياوي سمونو يميقر اغزابير بسطه بوتا اغزابير باسكمته وومبر اغزابير بسطه حافت امصا غنزب
ሰሞኑ የሚያል ሰሞኑ የምጠፋ ሰሞኑ ከጂ የሞታ እንደ ጠዛ የሆነ እንደምታቆት ላንተና ያለ ሁሉ ዛሬ የለም ዛሬ ያለ ደሞ ነገ አይኖርም ግን እግዚአብሔር በመሰጥ ቦታ ላይ ሆናችሁ እንደመጋቢ ሰውየው መጋቢ ዛሬ ላይ ሆኖ ከዛ ቦታ ሳይነሳ ግማሹ እየደለዘ እዛ ጋር ዘመዶችን ያከማቻል ምን ማለት ነው እኔ ዛሬ ጸልይልሃለሁ እስያነ እጅን እንዲዘጋ ልጸልይላችሁ የሰራዊት ጌታ እግዚአብሔር ከዚህ ወር በኋላ በህይወት አማራጭ ያበዛል አሜን ወደዛ ብትሄድም ይሳካልሻል አሜን ወደዛ ብትሄድም ይሳካልሃል ይሳካል ኢትዮጵያ ውስጥ ይሳካልሃል አሜን ከኢትዮጵያ ውጪ ይሳካል አሜን ብታገብም ይሳካልሻል አሜን ብትሰርም ይሳካልሻል አሜን ይሳካልሃል አሜን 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 እንደማናኛው ግዜ ዝምብ ያልጸልልህም ዛሬ ቃል ይገባልኝ ቃል ይገባልኝ ትላንትና አንዳኑ ከትዳሩ ጫውታ ወጪ የሆነ ሰው ዛሬ ጌታ አክብሯል ግን አንዳኑ ቸርች ነው የሚያቃጥለው አንተና ቤቲ ለወንጌል የምትሆኑ ከሆነ በአንተና በነገር ጌታ የምትደሰት ከሆነ አሜን ሐዋሮ የፈለገ ይምጣጂ ከዚህ በኋላ በጌታና በጌታ ጉዳይ ላይ እኔ ክፉ መሆን አልፈልግም እንትል ከሆነ ቅልብ ካላችሁ በኋላ ተሰለፋላችሁ ገንዘቡ ይምጣ ብቻ አይደለም አንተ ትመጣለህ አሜን አንቺ ትመጪያለሽ አሜን አይምሮሽ ይመጣል ይመጣል ጸጋቹ ይመጣል ይመጣል አቅም ይመጣል አሜን እኔ ዛሬ ጸልይላለሁ ብዙ የወደቁ ባንተ ይነሳሉ yes አሜን አሜን እስቲ አሜን አሜን እነ በዘክ ዘገስታስ ገብቼ አባት እግዚአብሔር ሀብታም አድርገ ቢዬ ቢጸልይ አያምርም እኛ ደሆች ሆነን ያለ ብዙዎችን ባለጸጋ እናደርጋለን ግን በገንዘብ ምን ታደርጋለን እስቴዲየም ነው ማሰራው እንዳትል እሱም አስፈላጊ ጉዳይ ከሆነ ግን ሌላ አስፈላጊ አለ yes በስሜ አደባባይ አደርጋለሁ እንዳትል እሱም አስፈላጊ ቢሆን ሌላ የሚያስፈልግ ነገር አለ በገንዘባችሁ ወንጌል ይቀጥላል አሜን ትውልድ ይቀጥላል ይቀጥላል የተራበ ያርፋል አሜን የወደቀው ይነሳል ይነሳል እግዚአብሔር ካንተ ጋር ይሆናል ይሆናል አሜን ያመጻ ገንዘብ yes ያመጻ ገንዘብ እኔ ዛሬ ጸልይልሃለሁ በጌታ እጅ ዘርጋ ወደዚህ ዘርጋ እጅ ወደዚህ ከዚህ ጫፍ ጀምሮ ታዩኛላችሁ አሜን ከዚህ ጫፍ ጀምሮ ታዩኛላችሁ አሜን ከዛ ጀምሮ ታዩኛላችሁ አሜን ከዛሬ ማታ ጀምሮ ስለአንተ ምድርን አናውጣለሁ አሜን አይዛብን አናውጣለሁ አሜን ከተማው አናውጣለሁ አሜን ያላሰብሽው ጉዳይ ወደ እጅሽ ይገባል አሜን yes ቁጭ ብለሽ ጀላ ካታላቫዲያ ቦስ አሜን ቅድም ሰምታችኋል ሐዋርያ አበጸልህልኛል ጌታ ይባረክ አንተ ሞገታ ምን አለ? እይ ያ መጻ በዚህ ቀጠ ሳምንት ላይ ፈርሳል። ሃሃ ላከ የሚፈርስ ነው እንዴ? ይፈርሳል ላከ። ከዛሬ ጀምሮ በቤቲ አምላክ ይመለካል። አሜን። ከዛሬ ጀምሮ በእናንተ ቤት ጫት አይቃመም። አሜን። ዝሙት አይሰራም። አይሰራም። እንኳን አይሰራም። አይሰራም። ክፋት አይሰራም። አይሰራም። ቤታችሁ ለወንጌል ይሆናል። ይሆናል። እንዛ ኮነ ለቤት ይጸልይልሃለሁ አሜን እ የሚፈርስ ቤት የሚጠፋ ቤት የሚጠፋ ማኪና የሚጠፋ ጉዳይ እስካላችሁ ድረስ በእናንተ ቤት ውስጥ ሌላ ጉዳይ አይመለከ አሜን እስቲጂን አወዛወዝና በእኛ ቤት ከጌታ ውጪ ማንም አይመለከ በእኛ ቤት ውስጥ ከጌታ ውጪ ማንም አይመለከ ሃሌሉያ አሜን አንዳንድ ሰዎች እንዲላሉ እረሳ ከቤቴ ይውጣ ይላል ከጥሩ ቤት ይውጣ ይላል አራ ከቤትሽ ጥሩ እረሳ አይወጣም በቤታችሁ ወንጌል ይሰበካል ይሰበካል አረ ወንጌል ይሰበካል ይሰበካል አረ ወንጌል ይሰበካል ይሰበካል አሜን yes አሜን አሜን አረ ቢያንስ ጥሩ ቤት ይሰራና እረሳይ ከጥሩ ቤት ይውጣ ሀካ ጸሎትን አስተካክል እኔ ዛሬ ጸልይልሃለሁ እግዚአብሔር እጅግ በጣም ጥሩ ቤት ይሰራቸዋል አሜን ከቤታችሁ እረሳ ሳይሆን በቤታችሁ ወንጌል ይሰበካል አረ ወንጌል ይሰበካል ለጌታ ይሆናል ለጌታ ይሆናል ለጌታ ይሆናል አሜን አሜን ጀላቫዲያ ላቦስ አሜን ቁጭ ብለሽ አንተ ብቻ ጸልይ ብቻ ማኪናው ይምጣ ገጠርም አለልም ከተማም አለልም ከዚህ በኋላ በኔ ማኪናን ጨምር እኔ ወንጌል አገለግላለሁ አሜን እጅ ከፋርክስ በጌታ
Amen. Amen. لزليلا شوي. How? إخزيابة كزاري ما تاجمر له هي وتي يمياس فلك وانا وانا وده جي أسكبر. Amen. وده جاتو أسكبر. Amen. وده جاتو أسكبر. أسكبر. وده جيش أسكبر. أسكبر. يا أسكبر. Amen. وتنه. Amen. يا مس أجنزب. Yes. يا مس أومبر. Yes. يا مس أبوزيشن. Yes. تلانتنا كوينيا كو أيضاً على كو دموع أنغو تايا لا تكون تلانتنا سياسة سو ينبرو زاري تاسروال يا مس أبوتا تلانتنا تعلم عن بسياسة كفر ينبرو أون زاري تعلم عن بدي جبتو على كو إخيار بمسات وومبر له هو اللي تقول دي من تاسيب الله إركتنيا هونيا من ناقو زاري له هو لا شو سلم مسألة كنيجا سينيو جمر بروشي كفتا له هم هي Amen. In his area, in a metaye, he hope to get everything. Laandano is that you serraza, you serraza, is that you capella, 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 كزاره جمرو بمتا غنيو غنزب لعمرو يمايمچ لكريستنا يمايمچ لغيتا يمايمچ گودا سايغون بهيوت يالاچون امين يسو گيتانا امين يسو گيتانا امين كزاره جمرو بغنزباتو يمياستلا گودا سايغون قرم يمياستدست امين ماتام يمياستدست يس ساينيو يمياستدست امين يسما هولو يمياستدست امين ارا اندي يهونال امين قدم قال گفتهلينيال غنزبن اوتته كزاره جمرو گيتان تقبي يالو غنزب نقيالو بلهينيال كزاري جمرو برسي كزاري جمرو كنزب النك يالو كنزب النك يالو املاكني كتلالو املاكني كتلالو امين امين سكيني كفارغنا يسوع يمطال يسوع يمطال دغمستي يسوع يمطال دغمستي يسوع يمطال لاندانكو اباتي موتوالكو اناتي موتالج وندمي موتوال غوادنيا موتوال يغدي راسي قال موت قاتامنم دي قيني كفارغنا يسوع يمطال يمتال دغمستي اي يسوع يمتال ايش كزي غبا اي مكاكا سينتو تشاچو ناتو يزي مدراي هيوت كزياوي اندونه متاكو سوتشي تشاچو نانسو اندات واشن بيغيتا كزياوي نو كزياوي نو ليلا يمشال هيوت الله الله اجاچون اوردوسي تادا زاري بزي مدري ايالك يالسر ملكام نغر اليك تاغنياله الى يمسر اهو نو مسر اوكي موتكو بولا يله ياكوب كاهن نو ياكوب يتكب باسونا ياكوب يكتان لجنا ياكوب بنا لابا هاي عمت نوروان عندكن قرط عرب اللو ياكوب مكفل بايتشلن اكزيبه يكفلان آمين عمت اكنزب سيالك عمت اكنبر سيالك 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 آمين سيالك آمين سيالك آمين يا على سرنا يا هبتا موسى يوكو دين دمي تاقونا هلو تم موتو هلو تم موتو هبتا موسى يي هبتا منو عمس واندو مو چالو چرچ عال نبي عال پاستر عال عال وغستوس عال عند كن عند بوتا هيدو لمسمات گزي لو لحبتا على سر تامو تغورتوال عند كن لاساكي مايلم آيا بلوم آيا تتو Amen. Amen. You talk a lot of buzukuzi, Kavtam Nakedeha, Bavrich, Deha Tolo Immortal. Deha Mibella, I met him with the time, met him beta, I met Lake Muna Genzevi alone, Immortal, Immortal, Deha Immortal. You call you in the half time, you're immortal. Half time Mote, Yadeha Mote. Half time Mulaka, Midravi, he would have time no inji, whether it's yet, Dehano. Abraham, who ماركا الازار اج كارلو وها لاي بانتنا بسو مكاكل تلك دلدي يالن اتگننيو ارا تنيش وها الازارن عند كن التيكم لراسي نوره لراسي موتحال مانم يالزرون اياچدم لانت ايهونن تباله يمجمرياك منم اينت سرا ياطاچو سوجج قومو لصليلاچو
እጃችሁ ከፍ አርጉ። የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም ሥራ የሞላበት ትልቅ በር ይከፈት። አሜን። ሥራ የሞላበት ትልቅ በር ይከፈት። አሜን። አሜን። እግዚአብሔር የሥራ በር ይከፍትላችኋል። ቁጭ በሉ። እስቲ የራሳችሁ የሆነ መኖሪያ ቤት የትም ሀገር ይሁን የትም ሀገር በዚህ እድሜ የራሳችሁ የሆነ ቤት የለኝም የምትሉ ሰዎች ቁሙ ልጸልላችሁ። እጃችሁን ከፍ አድርጉልኝ። የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም እዚህ ለቆሙ ሰዎች እጅግ በጣም የሚያምር ቆንጆ ቤት በጥሩ ቦታ በጥሩ ከተማ በጥሩ ሀገር ይሰጣችሁ። እግዚአብሔር የራሳችሁ የሆነ ቤት ያዘጋጅላችኋል። አሜን። ቁጭ በሉ። አሜን። አሜን። አሁን ሁላችሁ ዘርጉ ወደዚህ እጃችሁ ወደዚህ። ዘርጉ እጃችሁ ወደዚህ። በጌታ በኢየሱስ ስም ከዛሬ ማታ ጀምሮ ያላሰባችሁ ሥራ ያላሰባችሁ ቢዝነስ ያላሰባችሁ ድርጅት እስከዛሬ በእናንተ ዘር ማንዘር ማንንም ያልገባበትን ቦታ መግባት። አሜን። እስከዛሬ በእናንተ ቤት ውስጥ ማንንም ያላየው ነገር ማየት። አሜን። ላንተና ለቤት ማየት ይሁንልክ። አሜን። ቤታችን ሙሉ ይሁን። አሜን። ጭንገፋ ይቆማል። አሜን። ኪሳራ ይቆማል። ይቆማል። ዕዳ ይቆማል። ይቆማል። እግዚአብሔር ካንተ ጋር ይሆናል። ይሆናል። አሜን። yes የሰራዊት ጌታ እግዚአብሔር አንድ ወር ባልሞላ ጊዜ ውስጥ ሊያከብረው የፈለገው ሰው አለ። አሜን። የሰራዊት ጌታ እግዚአብሔር ለአንዳንድ ሰዎች ትልቅ ቦታ አዘጋጅቶልሃል። አሜን። ትልቅ ሥራ አዘጋጅቶልሃል። አሜን። ትልቅ ወንበር አዘጋጅቶልሃል። አሜን። ትልቅ በር አዘጋጅቶልሃል። አሜን። ብዙዎች ባንተ ያርፋሉ። ያርፋሉ። ያ ቀን ሳይመጣ ግን ዛሬ ማታ እንዲብየ ላሳስብ። ከዛሬ ጀምሮ የምታገኘው የተኛው ጉዳይ ቢሆን ወንበር ቢሆን ሀብት ቢሆን ትዳር ቢሆን ልጅ ቢሆን ኑሮ ቢሆን ቪዛ ቢሆን በራስ ጥረት በራስ ሩጫ ያመጣ እንደመስልክ ከዛሬ ጀምሮ የሚጀምር የተኛው ጉዳይ ላይ የጌታ እጅ አለበት። አሜን። ከዛሬ ጀምሮ በሚሆን በየተኛው ጉዳይ ላይ የጌታ ዓላማ አለበት። አሜን። ሥራ ቢሆንም ሥራር ቢሆንም ልጅ ቢሆንም ገንዘብ ቢሆንም ቤት ቢሆንም ጸጋ ቢሆንም መኪና ቢሆንም የእግዚአብሔር ዓላማ ያለበት ትልቁ ነገር ሰሞኑን ወደ እጅ ይገባል። አሜን። ወደ እጅ ይገባል። ወደ እጃችሁ ይገባል። ሰይጣን አይችልም። ሰብ አይችልም። አይዛብ አይችልም። እግዚአብሔር ይከፍትልሃል። አሜን። አሜን። ሃሌሉያ። ቁጭ በሉ። yes በፊታችሁ ያቆመ ጌታ ነው ማለት። አሜን። እኔ የሰማው ነገር አለ ያየው ነገር አለ። ከዚህ ቃል በኋላ ነገሮቻቸው ሁሉ እንደ ድንገት ይገጣጠማሉ። አሜን። ደግሞ ይገናኛሉ። ይገናኛሉ። ያም ይገናኛሉ። ይገናኛሉ። ያም ይገናኛሉ። ይገናኛሉ። ያም ይተባበራል። ይተባበራል። ያም ይተባበራል። ይተባበራል። ለሌሎች ሰዎች መልካም ሥራ ሰርተው የማያውቁ ሰዎች ላንተ ግን በር ይከፍቱልሃል። yes በር ይከፍቱልሃል። አሜን። በር ይከፍቱልሃል። ሰበ ካንተ ላይ ይሆናል። ይሆናል። አሜን። አሜን። ታያለ። አሜን። ለአንዳኑ ከዚህ ጉባኤ እንደወጣክ እንደደወለ የሚባለው ሰው ስልክ ይደውልልሃል። yes እንዴት መጣ የሚባለው ሰው እስከ ቤታችሁ ይመጣል። አሜን። እስከ ቢሮችሁ ይመጣል። ይመጣል። እስከ ቸርችሁ ይመጣል። ይመጣል። እስከ አንተ ጋር ይመጣል። ይመጣል። አሜን። ሆኖ የማይታወቅ ነገር አሜን። ሰው ጋር መጥቶ የማያውቅ ሰውን አናግሮ የማያውቅ መልካም ስራ ሰርቶ የማያውቅ መጥፎ ሰዎችን አራማነ ሰዎችን ክፉ ሰዎችን አሜን ከዛሬ ጀምሮ በር ይከፍቱልሃል። አሜን። በር ይከፍቱልሃል። ይከፍቱልኛል። በር ይከፍቱልሃል። ይከፍታል። በር ይከፈታል። ይከፈታል። ውጣ። አሜን። እስቲ አንድ ልብስ እንዲያርግ በጌታ አርግ ልብስ አርግ እንደዚህ
يسمع شنو؟ أو كزاري ماتا جمرو ألاس فلاغي نجا غلو كانتنا كهيوتي يدا آمين كانتنا كبزنسي كانتنا كتدارة كانتنا كشرشي كانتنا كرائيم آمين ألاس فلاغي ده غلو سمرو يتفعل آمين أكزابا كانتنا يهونا لن يهونا أنا من لا يو يلا يلا آمين يكنا يو يكنا يلا أكزابا كانتنا يهونا لن يهونا آمين أسي رسي أسي كنت مرسي مجالا بادياس آمين بي يسوس آمين Yes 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 Amen አንዳን ግዜ እዚህ ቦታ ቆመን ለሰው እንጸልያለን ጌታ እንዲልሻል ትወልጃለሽ እንላለን ከዛ በአመቱ ልጅ ታመጣለች ልጁ በአመቱ መጣ እንጂ ልጁ በአመቱ ተነ የተሰራ ዛሬ ተነ ተሰርቶ አሜን አሜን አው ነገ ይሁን ሳምንት ይሁን 15 ቀን ይሁን በዚህ ወር ይሁን ቀጣይ ወር ይሁን ነገሪ ወደ እጅ ሲገባ ሳይሆን ምስጋና የሚገባው ዛሬ ነው አሜን لي مسالاتو اهون نغري مسرا امين هارد كوبي بقرب غزه ودا جاچو يغبا امين هارد كوبي يدرسال يدرسال موسانو يدرسال يدرسال يالغا يدرسال يدرسال ملكو يملسال يملسال كين زارق قال لاوطالك هاو ولتجين كفارغلي امين لصليلك هاو لصليلك وي هاو كزارو ماتا جمر بييسوسم نغري ودا جي غلطوال امين نجرش ودجش جلتوال كمكال ايناش تملسوال تملسوال ايناش تكفلوال تكفلوال نجري هنا لك آمين عند سو سمات كيزة زلو وصركو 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 هاليلويا يقالو أصابي اندي يمنو ما تفلقو أنتن لتلق نجر عبق الله آمين يقالوا اصحاب ايه نو يس اسي كي با ما تبالو انتن بتلك بوتا اسكمتالو امين يقالوا اصحاب ايه نو ديها يونكو انتن بحفت يباركالو امين يقالوا اصحاب ايه نو منم صاغا يللو انتن بزاغا يمولالو امين بوتان باغنيي غزي وومبر باغنيي غزي سوجين باغنيي غزي اينن اباتن اغزابر انداترسا قريش لغيتا انلتا قبچبا استي لزيكو باي بيتشاي دلم اذا هو نقول لمس موسى وجه كزاري بوار نغير كله يا ماري ليهون امين ايه قال يمان نو يغزابير قال بكيتا فيتوني نا مناغرو زاري ايتشالو سميتشالو يهون الله امين يهونال